የአፍሪካ ኮሪያ ግንኙነትን ለማሳደግ ትክክለኛው ጊዜው አሁን ነው አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ኮሪያ ፎረም ላይ ንግግር ያደረጉት ጠቅላይ ሚኒስትሩ የቆየውን የአፍሪካ ኮሪያ ግንኙነት ለማሳደግ ትክክለኛው ጊዜው አሁን ነው ሲሉ ገልጸዋል ኢትዮጵያ የኮሪያ ሁነኛ ጋር መሆኗን ያነሱት ጠቅላይ ሚኒስትሩ የቃኘው ሻለቃ ጦርን በመላክ ለኮሪያ ነጻነትና ሰላም ሚና መጫወቷንም አስታውሰዋል ባለፉት አመታት የሁለትዮሽ ግንኙነቱ በጋራ ጥ ጥቅም ላይ ተመስርቶ እያደገ መሆኑንም አመላክተዋል አሁን ባለው አለም አቀፋዊ ሁኔታ አፍሪካና ኮሪያ በተለይም በልማትና በጸጥታ ዘርፎች ላይ አጋርነታቸውን ሊያሳድጉ ይገባል ነው ያሉት ጠቅላይ ሚኒስትሩ አፍሪካ እምቅ የኢኮኖሚ አቅም ያላት አህጉር መሆኗን ያወሱት ጠቅላይ ሚኒስትሩ ይህም ብዙ ፍላጎቶችን የማስተናገድ አቅም ያለው መሆኑንም ተናግረዋል ኢዜአኔ ዘገበው በስራ እድል ፈጠራና የውጭ ሀገር ስምሪት የተጀመሩ ተግባራት ለሀገራዊ ብልጽግና ጉልህ አስተዋጽኦ አላቸዋሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩ ነ ምክትል ጠቅላይ ሚኒስትሩ በስራና ክህሎት ሚኒስቴርና ተጠሪ ተቋማት በመገኘት ጉብኝት አድርገዋል ምክትል ጠቅላይ ሚኒስትሩ በኢፌድሪ ቴክኒክና ሙያ ስልጠና ኢንስቲትዩት ችግር ፈቺ የቴክኖሎጂ ውጤቶችን በማበልጸግ ና የሰው ሀይል አቅምን በመገንባት እየተሰሩ ያሉ ተግባራትን አድንቀዋል በስራ እድል የፈጠራና የውጭ ሀገር ስምሪት የተጀመሩ ተግባራትም ለጀመር የብልጽግና ጉዞ ጉልህ አስተዋጽኦ አላቸው ብለዋል በቀጣይ ተቋማቱ የጀመሯቸውን ስራዎች በበቂ መጠን ፈጣን የተጠቃሚነት ሽግግር ውስጥ ማስገባትና የፋይናንስ ማነቆን መፍታት ላይ በትኩረት መስራት እንደሚያስፈልግ መግለጻቸውን ከማህበራዊ ትስስር ገጻቸው የተገኘ መረጃ ያመላክታል የወደብ አማራጮችን በማስፋት እያደገ የመጣውን የወጪና ገቢ ንግድ ለማሳለጥ የተጀመሩ ስራዎች ተጠናክረው ሊቀጥሉ እንደሚገባ የህዝብ ተወካዮች ምክር ቤት አስገነዘበ ምክር ቤቱ የትራንስፖርትና ሎጂስቲክስ ሚኒስቴርን የ2016 በጀት አመት የዘጠኝ ወራት የስራ አፈጻጸም ገምግሟል የትራንስፖርትና ሎጂስቲክስ ሚኒስቴሩ ዶክተር አለሙ ስሜ ባለፉት ዘጠኝ ወራት የአሰራርና የህግ ማቀፎችን ማሻሻልን ጨምሮ አለም አቀፍና ቀጠናዊ ግንኙነትን ለማ ማሳደግ የተለያዩ ተግባራት መከናወናቸውን ተናግረዋል የምክር ቤቱ አባላት በበኩላቸው ከህገ ወጥ የታሪፍ ጭማሪ ከትራፊክ አደጋ መበራከት ከህገ ወጥ የነዳጅ ድጎማ አጠቃቀም ና ተያያዝ ችግሮች በዘላቂነት እንዲፈቱ ጠይቀዋል በተለይ መንግስት በዝቅተኛ የኑሮ ደረጃ ላይ ያለውን የህብረተሰብ ክፍል ተጠቃሚ ለማድረግ እያደረገ ያለው የነዳጅ ድጎማ ላልተገባ አላማ በሚያውሉ አካላት ላይ ጥብቅ እርምጃ መወሰድ እንዳለበትም ተናግረዋል ሲል gabo easy anal ከዛሬ ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ የሚኒስቴሮች ምክር ቤት ሳሀሳስ 20 ቀን 2016 ዓ.ም ባደረገው ሶስተኛ መደበኛ ስብሰባ ባስተላለፈው የነዳጅ ውጤቶች የዋጋ ግንባታ የአፈጻጸም ውሳኔ መሰረት የችርቻሮ መሸጫ ዋጋ በየጊዜው እየተከለሰ ስራ ላይ እንዲውል ሲደረግ መቆየቱ ይታወሳል በዚህም መሰረት ከግንቦት ስምንት ቀን ሁለት ሺ አስራ ማለትም ከነገ ጀምሮ የሁሉም የነዳጅ ምርቶች የችርቻሮ መሸጫ ዋጋ በስራ ላይ በነበረበት ዋጋ እንዲቀጥል መወሰኑን ከሚኒስቴሩ ያገኘ ነው መረጃ ያመላክታል አለም ባንክ የትኩረት መስክ ተብለው የተለዩ የገቢ ማሻሻያ ተግባራት ላይ ድጋፍ እንደሚያደርግ ተገለጸ በአለም ባንክና ገቢዎች ሚኒስቴር መካከል ሀገራዊ የገቢ ማሻሻያ ተግባራት የተሳኩ እንዲሆኑ ውይይት ተካሂዷል በመድረኩም የገቢዎች ሚኒስትር አይን አለም ንጉሴ ከታክስ አሰባሰብ ና አስተዳደር አንጻር እንደ ሀገር በርካታ ክፍተቶች መኖራቸውን ጠቅሰዋል በዚህም አለም ባንክ በተለይም እንደ ተቋም የትኩረት መስክ ተብለው የተለዩ የገቢ ማሻሻያ ተግባራት ዙሪያ ድጋፍ ድጋፍ እንዲያደርግ ጠይቀዋል የአለም ባንክ ልኡካን ቡድን አባላቱም የገቢ ማሻሻያ ተግባራቱን ለመደገፍ መስማማታቸውን ገልጸው የሚደረገው ድጋፍ የተቋሙን የአሰራር ሂደት ተከትሎ እንደሚከናወን መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመላክታል በኢትዮጵያ ከከፍተኛ ወይም ከደጋማ አካባቢዎች የሚገኘውን የሃይላንድ ቆዳ ምርት አለም አቀፍ ተወዳዳሪነት ለማሳደግ እየተሰራ መሆኑን የአምራች ኢንዱስትሪ ልማት ኢንስቲትዩት ገለጸ የኢትዮጵያ የንግድ ዘርፍ ማህበራት ምክር ቤት በኢትዮጵያ የሀይላንድ ቆዳ ዙሪያ በሚስተዋሉ ችግሮች ና መፍትሄዎች ላይ ምክክር አድርጓል የአምራች ኢንዱስትሪ ልማት ኢንስቲትዩቱ ምክትል ዋና ዳይሬክተር ስለሺለማ ለማ የኢኮኖሚ እድገት ከሚያረጋግጡ የማምረቻ ዘርፎች ሀይሎች መካከል የቆዳ ምርት ዋነኛው መሆኑን ገልጸው በኢትዮጵያ የሚገኘው የሃይላንድ ቆዳ በጥራትና ጥንካሬው በአለም ገበያ ተፈላጊ በመሆኑ ዘርፉን ወደ ላቀ ደረጃ ማሸጋገር ይገባል ብለዋል በዚህም ሚኒስቴሩ በዘርፉ የሚስተዋሉ ችግሮችን ለመፍታት በቅርቡ የቆዳ ስትራቴጂ ተግባራዊ ማድረጉን መግለጻቸውን የኢዝያ ዘገባ ያመላክታል የማከላዊ ኢትዮጵያ ምክትል ርዕሰ መስተዳድር እንዳሸውጣ ሰው በየደረጃው ከሚገኙ የቀቤና ብሔረሰብ ተወላጅ አመራሮች ጋር መከሩ በውይይታቸውም በልዩ ወረዳው ያለውን የሰላም የልማትና የመልካም አስተዳደር ጅምር ስራዎችን በማጠናከር የህብረተሰቡን ተወላጅ የአስተሳሰብና የተግባር አንድነት በማምጣት በቅንጅት ለመስራት ተስማምተዋል በውይይቱ ከፌዴራል እስከ ወረዳ ደረጃ የሚገኙ የብሔረሰቡ ተወላጅ አመራሮች መሳተፋቸውን ከክልሉ ኮሚኒኬሽን ያገኘ ነው መረጃ ያመላክታል ተመልካቾች ዜናዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ወዳገኘ ናቸው አጫጭር መረጃዎቻችን ተሻገረን ዩናይትድ ስቴት ለጋዛ ተክሶ ቁም እቅድ ተጨማሪ ድጋፍ የማሰባሰብ ጥረት መጀመሯ ተገለጸ ሐማስ ለቀረበው ሀሳብ እስካሁን መልስ ያልሰጠ ሲሆን የእስራኤል ባለስልጣናት በአንዳንዶቹ የቶክስ አቁም እቅድ ዝርዝሮች ላይ ጥያቄ አንስተዋል እንደ ቪኦኤ ዘገባ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር ትላንት ለጋዜጠኞች በሰጡት ቃል የተኩስ አቁም እቅዱ ባለፈው ሐሙስ ለሐማስ የቀረበለት መሆኑን ገልጸው ገና መልስ እንዳልተሰጠ አስታውቀዋል በቀረበው እቅድ ውጊያው ለስድስት ሳምንት እንዲገታ አንዳንድ ታጋቾች እንዲለቀቁ በየቀኑ ስድስት መቶ እርዳታ የጫኑ መኪናዎች ለፍልስጤማውያን እንዲደርሱና ተኩሱ በዘላቂነት እንዲቆም የሚያደርግ ቀጣይ ድርድር እንዲካ ካሄድ የሚሉት መሰረታዊ ዝርዝሮች ተካተውበታል በህንድ በከባድ ሙቀት ምክንያት የ56 ሰዎች ህይወት አለፈ ከፈረንጆቹ መጋቢት እስከ ግንቦት ድረስ በሀገሪቱ ባጋጠመ ከባድ ሙቀት ምክንያት የ56 ሰዎች ህይወት ሲያልፍ 25000 ያህሉ ለጤና እክል መዳረጋቸው ተሰምቷል ከአጠቃላይ ሟቾች መካከል የ 46 ስቱ ህይወት ያለፈው በግንቦት ወር ብቻ መሆኑን ሂንዱስታን ታይምስ ጋዜጣን ጠቅሶ ሲጂቲኤን ዘግበዋል በሌላ በኩል በህንድ ከፈረንጆቹ መጋቢት አንድ እስካሁን 24849 ሰዎች ከሞቀት መጨመር ጋር በተያያዘ የጤና እክል እንዳጋጠማቸው ዘገባው አመላክቷል በዚህም አመት ህንድ ከባድ የሙቀት መጠን እንዳጋጠማት የተገለጸ ሲሆን ላብነትም በተለያዩ አካባቢዎች ከ45 እስከ 50 ዲግሪ ሴልሽስ በላይ የሆነ የሙቀት መጠን መመዝገቡ ተጠቅሷል በእርሻ ማሳ አቅራቢያ ያለውን ዛፍ በማስወገድ በምትኩ የምግብ እህሎችን ዘርተን የተሻለ ጥቅም አግኝተናል የቦሎሶ ሶሬ ወረዳ ጉሩሞ ኮይሻ ቀበሌ በኩታ ገጠም እርሻ የሚያርሱ አርሶ አደሮች በስራው የተሻለ ውጤት እንዲገኝ የግብርና ባለሙያዎች ና የባለድርሻ አካላት ሚና ከፍተኛ መሆኑን ያመላታው ደግሞ የወረዳው ግብርና ጽህፈት ቤት ነው የወረዳው አስተዳደር በበኩሉ በእርሻ ማሳ አቅራቢያ ያለውን ዛፍ በማስወገድ ለምግብነት የሚያገለግሉ የእህል ዘሮችን በመትከልና በመዝራት በምርት ዘመኑ ከታቀደው በላይ መከናወኑን ነው ያስታወቀው ሀና ደረሰ ተጨማሪ አላት ከዚህ በፊት በወላይታ ዞን ገጠራማ አካባቢዎች ያሉ አርስ ባህር ዛፍን በመትከል ብዙ ገቢ እንደሚያገኙ ያስቡ እንደነበር ይታወቃል ከጥቂት ጊዜ በኋላ ግን መንግስት የአርሶ ህልና በማንቃት ዛፎች ተነቅለው የአርሶ የምግብ ዋስትናን ለማረጋገጥ ማሰው በሰብል እንዲሸፈን በማድረግ ረገድ ብዙ ስራዎች ተሰርተዋል በዚህ ተግባር ግንባር ቀደም ከሆኑ አካባቢዎች ደግሞ የቦሎሶ ሶሬ ወረዳ ተጠቃሽ ነው በወረዳው በዚህ ተግባር የተሰማሩ በርካታ አርሶአደሮች ቢኖሩም በልዩነት በኩታ ገጠም እርሻ ዛፍን ነቅለው ሌሎች ሰብሎችን ያመረቱ ሁለት አርሶአደሮችን የወላይታ ቴሌቪዥን በጉሩሞ ኮይሻ ቀበሌ አነጋግረዋቸዋል አርሶአደሮቹም ከዚህ በፊት በተከሏቸው ዛፎች እንደተጎዱ ተረድተው አሁን ግን እንደነቁ ተናግረዋል እዚህ በፊት ዛፍ ተክልን በጣም ተጎዳን በጣም ብዙ ጉዳት ውስጥ ምክንያቱም ያኔ ስናቅጥ ዛፍ ባህር ዛፍ ለመትከል ብዙ ጥቅም የሚያመጣ ይመስለናል ግን ከተከለን በኋላ ጉዳት ለኛ መጣ ራብ ገባን ከዛ ምክንያት የተነሳ ዛፍ አንስተን ነቅለን ወደ እርሻ እንተንንቀይረን ብዙ ጥቅም እናገኛለን ብለን ወስነን ከዛ መንቀል ጀምረናል ከዛ ነቅለን ሌላ ሌላ እንትን ዘሮችን ሌላ እንትን በቆሎ አድንጓሬ የመሳሰሉትን ዘርተን ብዙ ጥቅም አገኝተናል ከዚህ በፊት ዛፍ በጣም ይሻለኛል ብሎም ብለን ተክለናል ከተከለ በኋላ ዛቡ በጣም እኛን ይጎዳል ዜጎጂ ነው ጉጂ ስለሆነ አሁን ደግሞ እኛን እኔ አስቤ ራሲ አስቤ ንቅ ያለሁ በኋላ አረንጓዴ ቦቆሎ ዘር ዘርቻለሁ አሁን ደግሞ በጣም በጣም ጥቅም ወስጃል የወረዳው ግብርና ጽህፈት ቤት ለዚህ ተግባር ህብረተሰቡ በነቂስ እንዲሳተፍ የባለሙያዎችና የባለድርሻ አካላት ድጋፍና ክትትል ከፍተኛ እንደነበር ጠቁመዋል ድጋፍና ክትትላችን ከወልዳ አስበሳሚ ጀምሮ መስሪያ ቤትም ጭምር የስራው ባደመጥም ስለሆነ በልግ እቅድ አቅነስንነሳ ከበልግ ጋር አብረን የበልግ እቅድ አለ ወደ ሰባት አቅደን የዛ አካል ደግሞ የባር ዛፍ ነቀዳን ሰባ ስምንት አቅደን ከወርዳ አስፈጻሚ ጀምሮ እስከ ቀበለ እንደዚ ድረስ ድጋፍ ስናደርግ ከባልሙያም ጭምር ድጋፍ ስናደርግ ነበር የዜጎች የምግብ ዋስትና እንዲረጋገጥ ታምኖ የዛፍ ንቀላ ተግባር መከናወኑ በወረዳው በርካታ ለውጦችን እንዳመጣና በዘንድሮ አመት ከታቀደው በላይ የዛፍ ንቀላ ተከናውኖ የሚበሉ የእህል ዘሮች እንዲዘሩና እንዲተከሉ መደረጉን የገለጹት ደግሞ የወረዳው ዋና አስተዳዳሪ አቶ አያኑ ቢራጋ ናቸው የምግብ ሊሰጡ የሚችሉ አትክልቶች ፍራፍሬዎችን ሌሎች የምግብ አይነቶችን ከመዝራት አንጻር በጣም ሰፊ ስራዎች እየሰራን ዓመት ነው ዘንድሮ በዘንድሮ አመት ዛፍ ነቅለን የዛፍን ቦታ ለርሻ ከመድረግ አንጻር 268 ሄክታር መሬት ከ100% ለመስራት አቅደን ከታቀደው በላይ ወደ 330 6 ሄክታር ነው ዛፍ ብቻ ዘንድሮ የተነቀለው ዛሁሉም በተነቀለው ቦታ ወደ እርሻ ቦታ ታርሶ ለምግብ ወይም ለይህል ተደርጎ ዘር ተዘርቶ ምርት ማግኘት የተቻለበት ሁኔታ ነው ያለው በቂ ምግብ የሰው ልጆች እንዲያገኙ ማድረግ የሚቻለው በየአካባቢው ያለው ዛፍ ተነቅሎ ለምግብነት የሚውሉ የእህል ዘሮች እንዲተከሉና እንዲዘሩ ማድረግ ሲቻል እንደሆነም ተመላክቷል በወረዳው ባሉ ጤና ጣቢያዎች የተሟላ አገልግሎት ባለማግኘታችን ለእንግልት ተዳርገናል ሲሉ ቅሬታቸውን ለወላይታ ቴሌቪዥን አሰምተዋል የካው ኮይሻ ወረዳ ነዋሪዎች በወረዳው በጤናው ዘርፍ ያሉ ክፍተቶችን ለማሟላት የህብረተሰቡን የጤና ተቋማትን ለማስፋፋትና የጤና አገልግሎት አሰጣጥ ለማዘመን በትኩረት እየተሰራ ይገኛል የሚለው ደግሞ የካው ወረዳ አስተዳደር ነው ለመቅደስ ኡሹሌ ዘገባ ቤቴልሄም አብርሃም የህብረተሰቡን ጤና ማስጠበቅ ከምንም ጊዜ በላይ ቅድሚያ የሚሰጠው ጉዳይ ነው ከዚህ ጋር ተያይዞ በወላይታ ዞን በካወኮሻ ወረዳ ባሉት የጤና ጣቢያ ተቋማት አገልግሎት አሰጣጡ በየጊዜው እየተሻሻለ በመምጣቱ ከዚህ ቀደም ሲስተዋል የነበረውን የመድኒት እጥረት ቢቀረፍም በወረዳው ከጤና ጣቢያ አልፎ ሆስፒታል ባለመኖሩ ህብረተሰቡ ለተለያዩ በሽታዎች ሌላ ቦታ በመጓዝ እየተቸገሩ መሆናቸውን የወረዳው ነዋሪዎች ተናግረዋል በአንድ ወቅት እዚህ አገልግሎት አሰጣጥ ክፍተት ነበር የመድኃኒት እጥረትም ነበር ነገር ግን ተጠቃሚዎች ስንጮ አሁን ተስተካክሎ ጥሩ አገልግሎት እየተሰጠ ነው አሁን የምንለው ደግሞ ጤና ጣቢያው ሆስፒታል ቢሆንልን እላለሁ ደግሞ ሆስፒታል መተን ክያኮ እዚሁ በቅርቡ ሁሉም የጤና አገልግሎቶች ቢመቻቹ ልንላለው ሆስፒታልን በቅርበት ብናገኝ ጥሩ ነው ምክንያቱም ሆስፒታል ስንላክ ወደ ኦቶና ና ገሱባ ሆስፒታል እንሄዳለን የስኳር ታማሚዎችን መድኒቱን በቅርበት ማግኘት ስላልቻልን ወደ ሌላ ቦታ ሄደን እንገዛለን እነዚህ ነገሮች ቢሟሉልን እላለው ሄገካ ያው ከቦ ኑ በጥሩ ሁኔታ ያክማሉ መድኃኒትም አለ ሙሉ ነው ነገር ግን ህጻናትና አዋቂዎች የሚታክሙበት ክፍል አንድ በመሆኑ ተራ እየጠበቅን ተቸገርን መንግስት ይህንን ቢያሟላልን በካወኮሻ ወረዳ ባሉት የጤና ጣቢያ ኃላፊዎች ህብረተሰቡ የጤና አገልግሎትን በጥራት እንዲያገኙ በትኩረት እየሰሩ ቢሆንም የአገልግሎት አሰጣጥን ለማስፋፋት በተቋሙ የምርመራ ቁሳቁሶች እጥረት ና የዶክተሮች አለመኖራቸው እንዲሁም የህክምና ክፍሎች እጥረት መኖሩ እንቅፋት እንደሆነም ይገልጻሉ ይሄ ወረዳ እንደ ካኮሻ በወላይታ ውስጥ ትንሽ እርቆ ነው ዳር ላይ ነው ያለው ለኛ አሁን ብቻ ለብቻ ለመንግስት ይሄንን የመጀመ ጤና አጠባበቅ ታቢውን መንግስት ወደ ፕራይመሪ ሆስፒታል ደረጃ ቢቀይር አይሶዎቹም ወይም ቀዶ ጥገና ወይም ቀዶ ህክምና የሚሰሩ አይሶ ባለሙያዎች አሉ ዶክተሮች ማለት ነው ዶክተሮችን ወደ ጤና አጠባበቅ ጣቢያ ቢመድብልን ድንገተኛ ና አንደር ፋይ ይባላለ ከአምስት መበታች ና እናቶች ታላቆች ተክም ቦታ ሌላ ሆስፒታል ሌላ ነው ሌላ ቦታ ውስታል ና ሌላ ጤንጣቢያ ሲሄድ ራሱ ክፍል አለ ግን እኛ ሁሉ ሰው አንድ ቦታ ነው የምናከመው ዶክተር መሆኑ የለበት ጤና ጣቢያ ላይ እንደ ሌላ ጤና ጣቢያ ዶክተር አለ እኛ ከዶክተር የለም ጤና ጣቢያ ባለሙያ እጥረት አለ ያለው ባለሙያ አን ጤና ጣቢያ ሲሄድ ወደ ሀምሳ ሲልተ ባለሙያ አለ እኛ ግን ከኔ ጭምር ሞያ ላይ የተማረኝ ሞያ ብቻ የተማረ ሰው ቤተሰባት ብቻ ነው ያለነው የወረዳው ህብረተሰብ የጤና አገልግሎት በየአካባቢው እንዲያገኝ ለማድረግ የጤና ተቋማትን የማስፋፋት ስራዎችን በትኩረት እየሰራ እንደሚገኝ የጠቆሙት የካወኮሻ ወረዳ ዋና አስተዳዳሪ አቶ ዝቅኤል ጎቶሮ ባሉት ጤና ጣቢያዎች አገልግሎት አሰጣጥን ለማዘመን እየተሰራ መሆኑንም ገልጸዋል የምርመራ ቁሳቁስ ጉድለቶች እንዳሉ በቦርድ ስብሰባ ወቅትም አንስቶ አለው ከነኛ ውስጥ ለተወሰኑትን ድርጅት ጋር ተጻፍፀፈን ያገኛናቸው አሉ። በኛ አሉ በእኛ ደረጃ ደግሞ ለማግዛት አቅም የሚታወቅ ነው በዚህ ሰዓት ብዙ ነገሮችን የማሟላት ሂደቱ እንደወረዳ ሊከብድን ስለሚችል ዝውኑ ይንኝ የጎደሉ ቁሳቁሶችን አካላት ጋር ተናቦ እንዲያሟላ ለነሱንም አቅርበናል። ጫውካሬ የሚባል ክላስተር ላይ ተጨማሪ ልዝ ፖስት አንድ ደረጃ ከጤና ከላ ከፍ ያለ ወደ ጤና ጣቢያ የተቃረበ አንድ ጤና ጣቢያ ግንባታ ጀምረናል ይሄ ግንባታ ሂደቱ የተጀመረበት እና ይሄ የዚህ ባጀት አመት እስከሚያልቅ ድረስ አጠቃለን ለአገልግሎት እንዲበቃ የማድረግ ስራ ከአካባቢው ህብርስብ ጋር ተጓብተን እየሰራን እንገኛለን ይህ በቅርቡ አገልግሎት እንዲሰጥ የበኩላችን ድርሻ እንወጣለን ዞኑ መንግስት አስፈላጊውን ውስጥ ቁሳቁሶችን ለማስተጥ ከኛ ጋር ቃል ገብተዋል። በሀገር ደረጃ የተጀመረውን የልማት ስራዎችን ለማፋጠን የህብረተሰቡን ጤና ማስጠበቅ ጉለሚና በመኖሩ በየጤና ተቋማት የሚስተዋለውን ችግሮች ለመቅረፍ ሁሉም ባለድርሻ አካላት ሊረባረቡ ይገባልም ተብሏል በመጨረሻም በሲዳማ ክልል ጽዱና ከብክለት ነጻ የሆነ አካባቢን ለመፍጠር ከተለያዩ ኢንዱስትሪዎች ጋር በቅንጅት እየተሰራ መሆኑን የክልሉ ደን አካባቢና አየር ንብረት ባለስልጣን አስታወቀ ባለስልጣኑ ከሐዋሳ ኢንዱስትሪያል ፓርክ ና ግሪን ሶፍት ከተሰኘ የሶፍት ፋብሪካ ጋር በመቀናጀት በሐዋሳ ኢንዱስትሪ ፓርክ የጽዳት ዘመቻ ጉብኝት አድርጓል የባለስልጣኑ ዋና ዳይሬክተር አቶ ሽታዩ ሙሯ በክልሉ የሚገኙ ከተሞች ከኢንዱስትሪ ከሚወጡ በካይ ጭስ ፈሳሽና ደረቅ ቆሻሻ ብክለት እንዳይደርስባቸው ለማድረግ እየተሰራ ነው ብለዋል ለኢዚያ ዘገባ ትዝታ ታከለ እንደ ሀገር ውበት ይንቃ በክለት ይብቃ በሚል መሪ ሀሳብ እየተካሄደ ባለው ንቅናቄ መሰረት ከተሞችን ለኑሮ ምቹ ለማድረግ በሚያስችል መልኩ ከብክለት ነጻና ጽዱ እንዲሆኑ ለማድረግ በክልሉ ከሚገኙ ኢንዱስትሪዎች ጋር በቅንጅት እየሰራ መሆኑን የባለስልጣኑ ዋና ዳይሬክተር አቶ ሽታዩ ሙራ ገልጸዋል ኢንዱስትሪዎቹ ወደ አካባቢ የሚለቋቸው ቆሻሻዎች የተጣሩና ጉዳቴ የማያደርሱ እንዲሆኑ ከማድረግ አንጻር በሀዋሳ ኢንዱስትሪያል ፓርክ ና በግሪንሶፍት ፋብሪካ የሚሰሩ ስራዎች ትልቅ ይልቅ ማሳያ ናቸው ብለዋል ሀዋሳ ከተማ ጽዱና ለኑሮ ምቹ ከተማ እንደሆነች እንድትቀጥል ከማድረግ አንጻር የብክለት መከላከል ስራ ማህበረሰቡ በራሱ ምርሃ ግብር ወቶለት እየሰራ እንደሚገኝና ና ይህን አጠናክሮ የመቀጠል ስራ እየተሰራ መሆኑን ገልጸዋል አባሳ ከተማ ያው ከዚህ በፊት ውብ ማራኪ ኑሮ ምቹ የሆነ ከተማ ነው የነበረው ና አሁንም ያንስ ሙቀት ይዞ እንዲቀጥል ከማድረግ አንጻር የቢክሌት ስራ ኮሚኒቲ ራሱ ጊዜ ተሰጥቶት በሳምንት በራሱ ጊዜ ፕሮግራም ወጥቶለት ያው እየሰራ ያለበት ሁኔታ ነው ያለውና ከዚህ ከቢክሌት አንጻር ብዙ ሰፊ ስራ እየተሰራ ያለበት ሁኔታ ነው የነበረው ከዚህ መነሻ እንግዲህ ጥሩ መሻሻሎች እየታዩ እሱን ያው ማክሲማይዝ እያደረግን እየህር ያለንበት ሁኔታ ነው ያለው የአዋሳ ኢንዱስትሪያል ፓርክ ዋና ስራ አስኪያጅ አቶ ማቴዎስ አሸናፊ በበኩላቸው ፓርኩ የሚያመርታቸውን ምርቶች ለውጭ ገበያ የሚያቀርብ መሆኑን ተከትሎ ገዢዎች የፓርኩን ምርት ለመግዛት ያስቀመጡትን ከብክለት ነጻ አገልግሎት መስፈርት መሰረት ያደረገች ስራ እየተሰራ ነው ብለዋል ኢንዱስትሪያል ፓርኩ በማህበረሰቡ ጤና ና በአካባቢው ላይ ምንም አይነት ጉዳት የማያስከትሉ ስራዎችን መስራት ተቀዳሚ ተግባሩ በመሆኑም ከኢንዱስትሪዎቹ የሚለቀቁ ፍሳሽና ደረግ ቆሻሻዎች ተጣርተው ከብክለት ነጻ መሆናቸው ማቸው ሲረጋገጥ ብቻ ነው ብለዋል በዚህም የኢንዱስትሪ ፓርኩ ካለው መሬት ውስጥ 28 ሄክታር የሚሆነው በተለያዩ ተክሎች የተሸፈነ እንደሆነ እንዲሁም ፍሳሽ ቆሻሻን በዚያው በማጣራት መልሶ ጥቅም ላይ እንዲውልና ዝቃጩን ለግንባታ ስራ የሚውሉ ብሎኬቶችን ለማምረት እንደሚጠቀምበት ገልጸዋል 40 ሄክታር ውስጥ 28 ሄክታር ግሪን ግሪን ኢኮኖሚ መጀመሪያ ቤዙ አለን ማለት ብለን ጀመር ኢንዱስትሪዎች የጥበት ተጠቅሞ ኬሚካሎች ን ቆሻሻ ያዘ ውሃ ወደ ዜሮ ሊኩድ ዲቻርጅ ሴንተር ይልካሉ ይሄ ሴንተር አለ ወደ ውጭ ያወጣ ወደ ማይከል ነው የሚልኩት ሲስተም አለ ብሎክ የሆነ ሲስተም አለ ወደዛ ይልካሉ ስለዚህ እሱ ነው ጣርቶ ንጹህ ውሃ አርኮ መልሶ ይሰጣቸዋል ሪሳይክሊንግ የሚባለው ሁለተኛ ነው ማለት ነው። የቀረውን ደግሞ ዝቃጭ የሚባለውን ስለዚህ እናከማችና ስቶሪ እናረጋለን መልሰን እሱ ወደ ና ሆሎ ብሎክ ቆሻሻ ሆኖ ከዚህ በፊት የሚያስቸግረንን ወደ ሪሳይክሊንግ ውሃው ሪሳይክል አድርገን እንደገና መልሰን እንደምንጠቀም ሁላ ከዛ የሚጣውን ዝቃጭ መልሰን የኮንስትራክሽን ግባት ላይ ውል ማድረግ ስርዓት ላይ ይገባል ማለት ነው። በሐዋሳ በሶፍት ወረቀት ምርት ላይ የተሰማራው ግሪን ሶፍት ፋብሪካ ስራ አስኪያጅ ወይዘሮ ሰናይት ዳኜ በበኩላቸው ፋብሪካው ለሚያመርተው ሶፍት በግብአትነት የሚጠቀመው ከግለሰቦች ና ከተለያዩ ተቋማት አገልግለው የሚጣሉ ወረቀቶችን ነው ብለዋል ይህን ወረቀት በአይነት ለይቶ በማጠብ ና ከቀለም ነጻ በማድረግ ለሶፍት ምርት ከመዋል በተጨማሪ ከፋብሪካው ምንም አይነት በካይጭስ እንዳይወጣ የሚያደርግ ቴክኖሎጂን በመጠቀም ከአየር ብክለት ነጻ የሆነ አካባቢን ለመፍጠር የሚከናወነውን ተግባር ይያል። ገዘ መሆኑን ገልጸዋል ትልቁ የአካባቢ ብክለት ነው አሁን ሰዎችንም በጣም ትን እያለ ያለው እና ያንን ከመከላከል አኳያ ትልቅ ፋይዳ ብለን እናስባለን ምክንያቱም አንደኛ ጭስ አልባ የሚባለው የካርበን ልቀት ወይም ጭሱን ወደ ላይ አይለቅም የኛ ፋብሪካ በሙሉ በእስቲ መልክ በፈሳሽ መልክ እንደገና ወደ ታች ተደርጎ የተሰራ ነው መጀመሪያም ታስቦበት ማለት ነው የአካባቢን እንዳይበክል ተደርጎ የተሰራ ነው ሁለተኛ ደግሞ የሚወድቁ ወረቀቶች የትም ወድቀው እንዳይቀሩ ሌሎች ልጆች የስራ እድል ደግሞ ከመፍጠር ማኳያ እነዚህ ወዳደቁ ወረቀቶችን ፋብሪካው ላያዳርስ ስለሚችል በማህበር ተደራጅቶ ልጆች ከየቢሮ ከየሰፈሩ ሰብስበው እንዲያመጡ ይደረጋል ስለዚህ ወረቀት ሲቃጠል አንድ ሰው ቤቱ ወረቀት ሲበዛበት ያቃጥላል መስሪያ ቤቶች ያቃጥላሉ በተለያየ ቦታ ሲቃጠል እናያለን አሁን ግን ያ ነገር በዚህ በተለይ አካባቢ የለም ባለስልጣኑ በአለም አቀፍ ደረጃ ለአምሳ አንደኛ ጊዜ በክልሉ ለሶስተኛ ጊዜ የሚከበረውን አለም አቀፉን የአካባቢ ጥበቃ ቀን የመሬት ማገገም በረሃማነትንና ድርቅን ለመቋቋም በሚል መሪ ሀሳብ በሀዋሳ ኢንዱስትሪያል ፓርክ የጽዳት ዘመቻ በማድረግ አክብሯል ተመልካቾች ለቀትር የነበሩን ዜናዎች እኝን ይመስሉ ነበር ዜናዎቹን ስመራ የቆየውት ሉሲ አብርሃም ከመለ ስቱዲዮ ባለሙያዎች ጋር አብረን በመሆን ነበር በቀጣይ ስፖርታዊ መረጃዎች ወደ እናንተ የሚደርሱ ይሆናል መልካም ቀን